ቤተሰቦች ሀብትሽ ነኝ ከሀብትሽ ቴክ በቀጣይ C++ ቪዲዮ ተመልሼ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ወደ ቪዲዮ እሄዳለሁ። ዋትስ አሬ የሚለውን ከዚህ በፊት በነበረው ሌሰን አይተናል። ዛሬ ኢኒሺያላይዚንግ አሬይስ የሚለውን እናያለን ማለት ነው። when we first declare the array መጀመሪያ ዲክሌር ስናደርግ ወይም ስናስተዋወቅ we can initialize a simple array of built-in types simple built-in type የሆኑ አሬዎችን ኢኒሺያላይዝ ማድረግ እንችላለን። ወይም እዛው int x ብለን መተው እንችላለን። int x ብለን ደግሞ እኩል ይሆናል 5 እንደምንለው ቫሪያብል ጋር አሬዎችን ማስተዋወቅ እንችላለን ማለት ነው። such as integers and characters። ስለዚህ እንደዛ ነው እያልን ያለው። after the array name we put an equal sign which is equals to this sign ማለት ነው, and a list of comma separated values included in braces በብሬስ አማካኝነት ኤሌመንቶቹን ልናስገባ እንችላለን ማለት ነው። ኤግዛምፕል እንይ። int my age 10 ይላል which is equals to እና 5 10 15 እነዚህ 10 የሆኑ ቫልዩዎችን እናስገባለን ማለት ነው። this one is element 0 element 1 element 2 element 3 element 4 element 5 element 6 element 7 element 9 element 8 element 9 0 1 2 3 4 5 6 7 8 9 ስለዚህ 9 ኤሌመንቶች አሉት። 9 ኢንዴክስ አለው፣ ኤሌመንት ሳይሆን ኢንዴክስ 9 ኢንዴክስ አለው። በአጠቃላይ 10 ኤሌመንት ይኖረዋል። 10 ኤሌመንት ይኖረዋል። 9 ኢንዴክስ 10 ኤሌመንት። ያው ኢንዴክስ n-1 ስለሆነ ማለት ነው። ኤሌመንት -1 ስለሆነ if we omit the size of the array, an array is just big enough to hold the initialization is created. ይሄንን ክፍት ብንተወው 10 ቁጥርን ባናስገባ ይሄ የፈለገውን ያህል ነገር መያዝ ይችላል። 20 30 40 50 ልናደርገው እንችላለን የሚለውን እንይዛለን። ይሄው በዚህ መንገድ ነው አሬ ሲቀመጥ። ከዚህ በፊት በነበረው ቪዲዮ ሜሞሪ ሎኬሽኖች ናቸው ብያቸዋለሁ። ስለዚህ አንድ ሜሞሪ ሎኬሽን፣ ሁለተኛ ሜሞሪ ሎኬሽን፣ ሶስተኛ ሜሞሪ ሎኬሽን እያለ ምን ያክል ሜሞሪ ሎኬሽኖችን ይይዛል የሚለው 10 ይሆናል ማለት ነው። 10 ይሆናል ማለት ነው። በዚህ ወይ ደግሞ ኦሚት በማድረግ int my array ይሄው ምንም አይነት ቁጥር አናስገባም፣ እዚህ ጋር እንተዋለን። 5 10 15 20 25 50 ስለዚህ አሁን 1 2 3 4 5 6 ኤሌመንቶች አሉት። እስከ ከ0 እስከ 5 ድረስ ኢንዴክስ አለው። the compiler will count the number of initialization items which is 6 and set the size of the array to 6. የአሬውን ሳይዝ 6 ያደርገዋል ማለት ነው፣ ምክንያቱም ኢኒሺያላይዜሽን ላይ ስለሆነ። ስለዚህ በዚህ መንገድ የሚሰራ ይሆናል ማለት ነው። እዚህ ጋር እንደምታዩት ያው ባስገባንለት ልክ ዲፋይን ያደርግልናል ቁጥሮችን ማለት ነው። int my array 6 6 ኤሌመንቶች አሉት። አሬ ክሬት አደረኩኝ 5 10 15 20 50 60 70 እንግዲህ ስንተኛ ኤሌመንት ናት? ሰባተኛ ኤሌመንት ናት። ግን 6 ኤሌመንት ነው ያለው። it generates a compiler error because you have declared 6-member array and initialized 7 values. በ6 አስተዋውቃችሁት ሰባተኛ ስትጨምሩት ኤረር ነው፣ የማያውቀውን አካል ይቀበላል። ከሳይዝ ውጪ ጫናችሁበት የሚል ነገር ኤረር ይመጣል ማለት ነው። the number of elements in the array within curly brackets must be equal or less than the length የኤሌመንቱ ብዛት አጠቃላይ የኤሌመንቱ የቁጥሩ ብዛት ከከርሊ ብራኬት ውስጥ ያለው ማለት ነው፣ ወይ
ዲክሌር ከተደረገው ቁጥር ማነስ አለበት ወይም ደግሞ እኩል መሆን አለበት እንጂ መብለጥ የለበትም ነው የሚለው እዚህ ጋር። እንደምታዩት ሌንግዝ ኢን ኤሌመንት ዛት ዊ ዲክሌር ፎር ዲ አሬ ኢንክሎዝድ ዊዝን ስኩዌር ብራኬትስ ከዚህ ጋር ያስቀመጥነው የኤሌመንት ብዛት ከርሊ ብራኬት ውስጥ ያስቀመጥነው የኤሌመንት ብዛት ከዚህኛው ጋር ማነስ አለበት ወይ ይሄኛው ማነስ አለበት እንጂ ወይም ደግሞ እኩል መሆን አለባቸው ወይም ደግሞ ይሄ መብለጥ አለበት ይሄኛው መብለጥ አለበት ይሄኛው ማነስ አለበት እንጂ ይሄ የሚያንስ ከሆነ ለምሳሌ 6 ያንሳል ከ7 በዚህ ጊዜ ኤረር ይፈጠራል ማለት ነው። ኤረር ይፈጠራል። ግን ለምሳሌ እነዚህን ሁለቱን ብንተዋቸው 5 የሆነ ያስኬዳል ምክንያቱም ይሄ ነው የሚበልጠው። If you have less number of items for the initialization, the rest will be filled with 0 እዚህ ጋር ቅድም እንዳልኳችሁ 6 ብለን ይቺን ብንተዋት 5 አለ ይቺ ስድስተኛው ኤሌመንት 0 ትሆናለች። በዚህ መንገድ ነው አንደርስታንድ የሚያደርገው። To access individual elements, index or subscript is used. Format array name index. array name አለ በስኩዌር ብራኬት ኢንዴክስ ያደርጋል። ምን ይሁን የአሬ ነውን አስገብተን 5 ካልነው ኢንዴክስ ነምበር 4 ያወጣልናል። ስለዚህ አውትፑት ማድረግ እንችላለን፣ ቫልዩ አሳይን ማድረግ እንችላለን፣ ብዙ ነገሮችን መስራት እንችላለን፣ አክሰስ ማድረግ እንችላለን። ባጭሩ ኤግዛምፕል to store the value 55 in the third element of the array variable my age የሚባለው ቫሪያብል ጋር ሶስተኛው ኤሌመንት ጋር 75 ማስቀመጥ ብንፈልግ a suitable syntax would be my age to 75 ይቺ ኢንዴክስ ናት። ኤሌመንቷ ስንተኛዋ ናት? ሶስተኛዋ ናት። 1 አለ 2 አለ 3ኛ አለ 4ኛ እያለ ይቀጥላል። ይሄ የኤሌመንት ብዛት ነው። ኢንዴክስ ስናየው ይቺ 0 ነች፣ ይቺ 1 ነች፣ ይቺ 2 ነች። ሶስተኛው ኤሌመንት ኢንዴክሱ ስንት ነው? 2 ነው። ስለዚህ በዚህ መንገድ ነው የምንሰራው። my age 3 ካን ይሄኛው ነው ኤዲት የምናደርገው ማለት ነው። since the third element is found at index 2 the third element index 2 ጋር ነው የሚገኘው የሚለው ነው እያለ ያለው። to print out the value of the third element of the array variable my age suitable sentence will be እዚህ ጋር ደግሞ ምንድነው ፕሪንት አውት ለማድረግ ነው። የትኛው ሰርድ ኤሌመንት ነው? የማንን? my age የሚባለውን አሬ ምን ይደረጋል? ሲአውት my age 2 ስለዚህ በዚህ መንገድ ማድረግ እንችላለን። እቺ ሲኢን መሆንም ትችላለች። ከዩዘሩ እንድንቀበል ከፈለግን ሲኢን ማድረግ እንችላለን። ከዛ ውጭ እቺን በቫሪያብል ተቀብለን ደግሞ ሲኢን አድርገን እቺን በቫሪያብል ሲኢን እናደርግና my age 2 ያቺን ቫሪያብል ቁጭ ማድረግ እንችላለን። ቀጥታ ማስገባት እንችላለን። ኤግዛምፕል እንዴ ኦኬ ይሄ እንግዲህ እነዚህ ሁለት አሬዎች ናቸው። ከሜን በፊት የመጡ ናቸው። ምን ችግር የለውም። ኢንት ማይነም ይሄ የፈለግነውን ያህል ሳይዝ እንዲይዝልን ነው። ስለዚህ በዚህ መንገድ ስንት አሬ ዲክሌር አድርገን 1 2 3 4 5 6 ኤሌመንቶችን ዲክሌር አደረግን። ስለዚህ የዚህ ሳይዝ ስንት ይሆናል ማለት ነው? 6 ይሆናል ማለት ነው። 6 ይሆናል። ኢንት ኤን ሰም is equals to 0 ስለዚህ ኤን የሚባል ቫሪያብል አለን። ሰም ደግሞ 0 ነው። ስለዚህ አሁን ፕሮግራም ምንድነው የሚሰራልን? የአሬውን ኤሌመንቶች ድምር ነው ዲስፕሌይ የሚያደርግልን ማለት ነው። for n is equals to 0 n less than 6 n plus ይላል። ይሄ ኢንዴክሳቸው ነው። ምክንያቱም ከ0 ይጀምራል እስከ 5 ድረስ ነው ያላቸው። ምክንያቱም 6 ኤሌመንት ካለ ኢንዴክሱ 5 ስለሚሆን ማለት ነው። ሰም ፕላስ which equals to minus n ይሄ ማለት ነው ሰም ፕላስ ማይነስ n ማለት ነው። ስለዚህ ሲያው the sum of numbers in the array is sum ይላል። እዚህ ጋር ምንድነው የሚያደርገው? መጀመሪያ ሰም 0 ነው። 0 ሰም እኩል ነው ምንድነው? ሰም እኩል ነው 0 ሲደመር ማይነስ 0 ትሆናለች። ምክንያቱም n 0 ነች። ማይነስ 0 ይሆናል።
ከዛ ማይነስ 0 ስንት ነው? 16 ነው። 16 ነው ይጨርሳል። ከዛ በኋላ እቺ ሰም 16 ትሆናለች። 16 ይይዛለች ምክንያቱም ሁለቱ ሲደመር 16 ስለሆነ ፕለስ ፕለስ ያደርጋል። 0 ነበር 1 ሌስ ዛን 6 ትሩ ነው። ስለዚህ ይገባል። አሁንም ሰም which is equals to ሰም ፕላስ ሰም 16 ነበረች። ሰም ፕላስ 1 ይሄው ይቺ 22 16 ሲደመር 22 እንዲህ እያለ ይሄዳል። እንዲህ እያለ የሁሉን እየደመረ ሰም ጋር ስቶር እያደረገ ይሄዳል ማለት ነው። ኦኬ and now initializing array ብለን እንየው እስኪ። ስለዚህ አሁን የእነዚህን ድምር ነው የሚያመጣልን ብለናል። the sum of the numbers in the array is 238 እስኪ እንየው እዚህ ጋር see out sum እንዲህ እንበለው እዚህ ጋር ስላሽን እንጨምርላት ያው እያንዳንዱን ሲደምር እንድናየው ማለት ነው። በመጀመሪያ 16 መጣ 0 እና 16 ስለነበረ ሶሪ ይሄኛው የነበረው ስለሆነ ነው 0 እና ኦኬ በመጀመሪያ ምንድነው የሚያደርገው ሰም 0 ነው። ሰም 0 ነው እዚህ ጋር ስለዚህ ማይነም 0 16 ነው። 16 ሲደመር 0 16 ይሆናል። ይሄው እዚህ ጋር ሲቀጥል ይቺ 22 ትሆናለች። 22 ሲደመር ሰም ስንት ሆኗል? 16 ሆኗል። 22 እና 16 38 38 እና 77 115 115 እና 40 155 155 እና 12 167 167 እና 71 238 the sum of numbers in the array is 238 ይላል ማለት ነው። በዚህ መንገድ ይሰራልናል ማለት ነው። ኦኬ let's continue ይሄ ደግሞ ምንድነው የሚለው እንየው እስኪ። ኢንት ሜን እዚህ ድረስ ያው አዲስ ነገር ስለሌለ ግልጽ ነው። ኢንት ኤ 3 ኤሌመንቶች አሉት አሬ ኤ የሚባል አሬ ክሬት አደረግን። ኢንቲጀር ዳታ ታይፕ የሆነ ሲያውት ኢንተር አሬ ይላል። አሬ 0 ማለት ነው። አሬ 0ን ያስገባለታል። ኢንዴክስ 0 ላይ ያለውን ያስገባለታል። አሬ 1ን ያስገባል። አሬ 2 ይለዋል። ሲያውት ኤ1 ኤ0 ኤ1 ኤ2 ስለዚህ በዚህ መንገድ የሚሰራ ነው። እስኪ ይሄን ደግሞ ቼክ እናድርገው። ኦኬ ያው ይሄ አክሰስ ጋር ብዙ እንትን ይላል። ያው ሰምንም ስንሰራ አክሰስ አይተናል። እያንዳንዱ እንዴት አክሰስ እያደረግን እንደደመረው አይተናል። ኢንተር አሬ 0 5 47 እና 89 ላስገባ። ይኸው በዚህ መንገድ ይሰራዋል። 5 47 89 ይላል ማለት ነው። ከዚህም በኋላ ለምሳሌ ይሄን ኮፒ አድርገውና ሲያውት ስላሽ ባደርገው ሶሪ እዚህ ጋር እንዲያርጊ array elements እንዲህ ባደርገው for int I is equals to 0 int no I is than 3 I plus plus ባደርገው ይሄው ለሶስቱ ይሄን ይቀበላል።
ከዛ በኋላ ምን እናደርጋለን? ልክ ይህን ከጨረሰ በኋላ cout the elements of the array is are for int I which is equals to 0, I less than 3, I plus plus እናደርግና cout a of I ሶሪ እዚህ ጋር a of I ነው የምናደርገው። በዚህ መንገድ መስራት እንችላለን። እስቲ ሁለቱንም እንየው። a of I ነው ያወጣና ትንሽ ስፔስ ነገር ያደርግ አሬ 0 45 ይኸው በመጀመሪያው ይኸው ኢንተር አሬ ኤሌመንትስ ይላል። 3 ተከታታይ አስገባለታለሁ። ኤሌመንቱ ዛሬ ይኸው በሁለቱም እነዚህ በዚህ መንገድ ማስገባት እንችላለን። በዚህ መንገድ ማስገብተን ዲስፕሌይ ማድረግ እንችላለን ማለት ነው። ስለዚህ አሬ አክሰሲንግ አሬ ኢኒሻላይዚንግ አሬ የሚለው ነገር በዚህ የሚሰራ ይሆናል። በቀጣይ ታይፕስ ኦፍ አሬ የሚለውን እናያለን። በድጋሚ ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ባይ ባይ።